ተማሪዎች እንዴት ናችሁ? ያለፈው ቪዲዮ ላይ ዳታዎች ተሰጥተውን ሚኑን መፈለግ፣ ሚዲያኑን መፈለግ ወዘተ እንደዚህ አይነት ጥያቄዎች ነበረ ያየ ነው። አሁን ግን ሚኑ ተሰጥቶን የዴታው ወይም የዳታው አንድ አባል ሳይኖር እንዴት አድርገን የአባሉን ዋጋ እንደምናገኝ ነው የምናየው ማለት ነው። እንግዲህ ለምሳሌ ይሄ የአንድ ሰው በሰዓት የሚያገኘው ገቢ ነው እንበል። ለምሳሌ የጥበቃ ሰራተኛ ሆኖ ለጉርሻ የሚሰጠው የገንዘብ ዝርዝር ሊሆን ይችላል። እና አንዴ 5 ብር አንዴ 2 ብር አገኘ እና ከዛ ሌላ የሆነ ያገኘው ገንዘብ ነበረ፣ ግን ዝርዝሩን ሲጽፍ ወይ የእስክሪብቶ ፈንድቶበት እዚጋ ተጨመላለቀ እና የጻፈው ተጠፋ እንበል። ከዛ እዚጋ 2 እዚጋ 4 እዚጋ 8 ብሎ ጽፎ ነበረ እና አማካዩን እንግዲህ አግኝቶ ነበረ። እንግዲህ ምን አይነት የሂሳብ ፍቅር ያለው የጥበቃ ሰራተኛ እንደሆነ አላውቅም። እንግዲህ ሚኑን ጽፎ ነበረ፣ 4 ነው ሚኑ እና እዚህ ጋር እስክሪፕቶ ወይም ብዕሩ ቀለሙ ስለፈነዳ ይሄኛውን አላወቀውም እና ያኛውን የዚህን ዋጋ ማወቅ ፈልጓል። እዚች ጋ የተጻፈች ቁጥር ምንድን ነበረች ብሎ እሷን ማግኘት ፈልጓል። እና ይህንን ለማግኘት ምንድን ነው የሚያደርገው? በመጀመሪያ ሚኑን ያውቃል አይደለ? እኛ በፊት እንደተባባልነው ሚን ማለት የሁሉም ተደምሮ ከዛ በቁጥራቸው ልክ ሲካፈል ነው አይደለ? ስለዚህ ሚኑ ታውቋል፣ 4 ነው አይደለ? ስለዚህ 4 ማለት እኩል ይሆናል እነዚህ ሁሉ ተደምረው ማለትም 5 ሲደመር 2 ሲደመር አላወቅነውም አይደል ይሄንን። ስለዚህ ጥያቄ ምልክት እናደርግበት። ሲደመር ጥያቄ ምልክት ሲደመር ከዛስ ምንድን ነበረ? ሲደመር 2 ሲደመር 4 ሲደመር 8 ሲደመር 2 ሲደመር 4 ሲደመር 8 በጠቅላላ ስንት ናቸው? በጠቅላላ 1 2 3 የኛውም የተደፋበትን ቢሆን መቆጠር አለበት። 1 2 3 4 5 6 ናቸው። ስለዚህ ሲካፈል ለ6 እና አሁን በመጀመሪያ እነዚህን ሁላ እንደምርና እንደ ማንኛውም ቫሪያብል ይሄንን ቆጥረን ኤክስ ልንለውም እንችላለን። ስለ ቫሪያብል ባለፈው ጊዜ ስለተማርን ዝም ብለን ኤክስ ልንለው እንችላለን። የሆነ ቁጥርን የሚወክል ተለዋዋጭ ወይም ቫሪያብል ነው እና የኤክስን ዋጋ መፈለግ ነው አሁን ያለብን። በመጀመሪያ እነዚህን የቀሩትን ራሱ እንደምራቸው። ስለዚህ 5 ሲደመር 2 7 ነው። ከዛ እነዚህን 5 ሲደመር 2 7 7 ሲደመር 2 9 9 ሲደመር 4 13 13 ሲደመር 8 21 ስለዚህ 21 እንደገና እንዳትረሷት ቺን ኤክስ አይደለ? እሷንም መደመር አለብን። 21 ሲደመር ኤክስ ሲካፈል ለ6 እኩል ይሆናል 4 አይደለ? አሁን የኤክስን ዋጋ እንፈልግ። እንግዲህ ይሄንን ለማቃለል ኤክስን ለብቻዋ ለማድረግ ነው የፍላጎታችን። ስለዚህ ይሄንንም በ6 በግራ በኩል በ6 ብናባዛ በቀኝ ይሄ ቀኝ ነው አይደል? ይቅርታ ቀኝና ግራ ሁሌም እንደተምታታብኝ። ቀኝን በ6 ካበዛን እችኛዋ 6 ትጠፋለች፣ ምክንያቱም እቺ 1/6 እንደማለት ስለሆነች ማለት ነው። እችኛዋንም በ6 እናባዛታለን ማለት ነው። ስለዚህ ይሄንን በ6 ብናበዛ እንደዚህ አድርጌ በ6 ብናበዛው ይህንንም በ6 ባበዛው 6 እና 6 ይሄ ማለት 6 ሲካፈል ለ6 ማለት አይደለ? ይጣፋና 1 ይሆናል። 6 ሲካፈል ለ6 1 ነው። ስለዚህ ይሄ ሁሉ ሲባዛ በ1 እሱ ራሱ ይሆናል። ስለዚህ በቀኝ በኩል 21 ሲደመር ኤክስ ይቀረኛል። ከዛ ደግሞ በግራ በኩል 6 ሲደመር 4 ይቀረኛል። 6 ሲደመር 4 ስንት ነው? 24 ነው። አሁን ምንድን ነው የሚቀረኝ? ኤክስን ለብቻዋ ማስቀረት ነው የሚቀረኝ። ስለዚህ ኤክስን ለብቻዋ ለማስቀረት 21 እቀንሳለሁ። ከዚህም 21 እቀንሳለሁ። ይህም ማለት ከዚህን 21 ብቀንስ ከዚህም
21 ቢቀንስ ምን ይሆናል ማለት ነው? 24 ሲቀንስ 21 3 ይሆናል። ከዛ 24 21 ሲቀንስ 21 ደግሞ 0 ይሆናል። ስለዚህ x 3 ናት ማለት ነው። ስለዚህ እዚህ ጋር ቀለም የፈሰሰባት ብዕሩ ሲፈነዳ ቀለም የፈሰሰባት ቁጥር 3 ናት ማለት ነው። ስለዚህ አማካዩን እና የሌሎቹን የተሰጡትን ዝርዝሮች በመጠቀም እሷን አገኘን ማለት ነው። ስለዚህ እቺ 3 ነበረች ማለት ነው።